ብሩክ የሺጥላ ባላለው ሳሊ ነኝ። ዛሬ ላውራችሁ የፈለኩት ነገር በአለም ላይ እንዲሁም በአገራችን በፈጣን ሁኔታ እየተሰራጨ ስላለው ስለ ኮሮና ወይም ኮቪድ-19 ጉዳይ ነው። በዚህ ጉዳይ ላይ ዛሬ እኔ እንደምታዩኝ ቤቴ ነው ቁጭ ያልኩት። የሆነበት ምክንያት ደግሞ ከራስን ከሌሎች ማራቅ ለበሽታው የበሽታውን ስርጭት ለመከላከል አንዱ መፍትሄ መሆኑን ስለተነገረን ነው። ይህንንም ደግሞ በማድረግ ራስን በቤት ውስጥ በማቆየት በሽታውን የምንከላከልበትን መንገድ የበለጠ ያጠነክረዋል ማለት ነው። እና እኔም ይሄንን በማሰብ ነው ዛሬ ቤቴ ሰሞኑን ከቤተሰቦቼ ጋር ሆኜ አንድ ላይ ቁጭ ብለን ነው እያሳለፍን ያለ ነው ማለት ነው። ያው እንግዲህ ቤት ውስጥ በምንቀመጥበት ጊዜ ከፍተኛ የሆኑ ጭንቀቶች ሊኖሩ ይችላሉ። ምክንያቱም ከዚህ በፊት ያለመድነውን የህይወት ስርዓት ነው ለተወሰኑ ጊዜያቶች እየቀጠልን ያለ ነው። እና በዚህ ጊዜያቶች ውስጥ ግን ከዚህ የህይወት አጋጣሚ ጋር ተለማምደን እና የተመቻቸ ሁኔታ ፈጥረን እንድንኖር ያስፈልጋል። ምክንያቱም ህይወት በአጋጣሚዎች የተሞላች ነች እና በአጋጣሚዎች እና በአዳዲስ ክስተቶች የተሞላች ነች እና አሁንም ደግሞ ያጋጠመን ክስተት እንዲሁ በህይወት አጋጣሚዎች ውስጥ በሆነ ጊዜያቶች ልዩነት ሊመጣና ሊከሰትብን የሚችል ክስተት ነው እና ይህንንም ክስተት ደግሞ እንደ በህይወታችን ላይ እንደተከሰተ እንደ አንድ የታሪክ አጋጣሚ ቆጥረ ነው ቀለል አድርገ ነው ልናልፍ የምንችልበትን ሁኔታ ልናመቻች ይገባናል ማለት ነው። ይህንን ማድረግ ስንችል ነው ይሄ የህይወት አጋጣሚ እንደ አጋጣሚ ቆጥረ ልናልፍ የምንችለው ማለት ነው። በህይወታችን ላይ የሚከሰቱትን የህይወት አጋጣሚዎች እንደ ህይወታችን መልካም አጋጣሚዎች ቆጥረን ጥሩ ነገር ሰርተንባቸው ጥሩ ትዝታዎችን በህይወታችን ላይ ጨምረን ልናልፍ የምንችልበትን ሁኔታ ነው ልንፈጥር የሚገባው ማለት ነው። እንደ አጋጣሚ ሆኖ አብዛኞቻችን በዚህ በሽታ ምክንያት ከቤተሰቦቻችን ጋር የምናሳልፍበት ጊዜ የበዛ ሆኗል ማለት ነው። ይሄ በጣም ትልቅ እድል ነው። ምክንያቱም አብዛኞቻችን በተለያዩ መንገዶች በስራ ሊሆን ይችላል፣ በተለያዩ ሁኔታዎች ሊሆን ይችላል ከቤተሰቦቻችን ጋር ያለን ቅርበትና አንድ ላይ የመኖር ሁኔታ በጣም የሳሳ ሆኖ ነበረ። እንደውም አንድ ጓደኛዬ ሲነግረኝ ወንድሜ ዩኒቨርሲቲ እየተማረ እንደሆነ አሁን ያወቅኩት አለኝ። እና የዚህን ያህል የተለያየን ሆነን ነበረ ቤት ውስጥ ማ ምን እንደሆነ ራሱ እስከምንረሳሳ ሆነን ነበረ ማለት ነው። እና ይህንን ቅርበት ሊፈጥረልን የሚችል ሆኗል ማለት ነው ይሄ በሽታ። ስለዚህ ቤት ውስጥ በምንውል ጊዜ ጥሩ ትዝታዎችን ሊፈጥሩልን የሚችሉ አጋጣሚዎችን ከቤተሰቦቻችን ጋር በተለይ በጣም አስደሳች የሚሆኑ አጋጣሚዎችን መፍጠር መቻል አለብን ማለት ነው። ይህንን ካደረግን ይህንን በሽታ እንደ በሽታ ብቻ ቆጥሮ በጭንቀትና በመረበሽ የምናሳልፈው ሳይሆን በጥሩ የቤተሰባዊ ቅርርቦሽ የምናሳልፈው አጋጣሚ ይሆንልናል ማለት ነው። ከዚህ በተጨማሪ እንደ ግለሰብ ደግሞ ብዙ ነገሮችን በመስራት ልናሳልፍ የምንችልባቸው ሁኔታዎችን መፍጠር እንችላለን። ከነዚህ አንዱ ደግሞ ፊልም ማየት ሊሆን ይችላል። የተለያዩ ነገሮችን መጽሐፍቶችን ወይም ደግሞ የተለያዩ ነገሮችን መመልከት እና መስራት ሊሆን ይችላል። ከነዚህ ውጭ ደግሞ
መጻፍም ሊሆን ይችላል ራሳችን የራሳችንን ታሪክ ሊሆን ይችላል አሁን የተፈጠረውን ሁኔታ ሊሆን ይችላል ወይም ደግሞ የተለያዩ ታሪኮችን ልንጽፍ የምንችልበት ጥሩ ጊዜ ሊሆን ይችላል ያገኘ ነው ስለዚህ ይሄንንም ደግሞ ማድረግ አንድ ጭንቀታችንን ለንቀንስበት የምንችለው ጥሩ አጋጣሚ ፈጥረናል ማለት ነው ከዚህ በተጨማሪ ደግሞ በስራችን ሁኔታ ለነሰራቸው ያሰብናቸውና ነገር ግን በተለያዩ የሥራ ውጥረቶች የተነሳ መስራት ያቃቱን የመረመሩ ጥቶች ሊሆኑ ይችላሉ የሥራ ቦታችንን ወደ ተሻለ ቦታ ልናሸጋግርባቸው የምንችለው እቅዶች ሊሆኑ ይችላሉ ወይም ደግሞ አዲስ የሥራ እቅድ ፕሮፖዛሎች ሊሆኑ ይችላሉ እና እነዚህን ሁኔታዎች መጻፍ የምንችልበት ጥሩ አጋጣሚ ሊሆን ብለን ይችላል ማለት ነውና ያኔ ሁሉም ሰው ወደ ስራ ሲገባ እኛ አንድ ትልቅ ነገር በዚህ ወቅት እየሰራ ነው ብለን ልናወራው ምን ይችላል ልንናገረው ምን ይችላል እና በኩራት ደግሞ ራሳችንን ለናቀርበበት ምን ይችላል ጥሩ አጋጣሚ ሊሆን ይችላል ማለት ነው ከዚህ በተጨማሪ ደግሞ እኔ ለጋብዛችሁ የፈለኩት ነገር መጻፍቶችን ነው መጻፍቶች እንድታነባቸው ለጋብዛችሁ የፈለኩዋቸው መጻፍቶች አንደኛ እንግሊዘኛ ማንበብ ለምትፈልጉ ሰዎች blessed in the darkness የሚል ይሄ በጣም የወደድኩት ምርጥ መጽሐፍ ነው ይሄ መጽሐፍ ምንድነው የሚያወራው በተለይ አሁን በአለም ላይ ካለው ሁኔታ ጋር በጣም የተገናኘ መስሎ ይታየኛል ምክንያቱም በጨለማ ውስጥ መባረክን የሚያወራ መጽሐፍ ነውና ማለት ነውና ይሄን መጽሐፍ ብታነቡት እመክራችኋለሁ ምክንያቱም ለምሳሌ አንድ አባባል ከዚህ ላይ ያገኘዋትን ብነግራችሁ አንድ ፍሬ እንትን ውስጥ ሲጨመር ተቆፍሮ ሲቀበር ያ ፍሬ ሊገደል አይደለም የተቀበረው እንዲያድግ ሁኔታዎችን ለማመቻቸት ነው እንዲያድግ ሁኔታዎችን ለማመቻቸት ሲቀበር ደግሞ ተተከለ ነው እንጂ ምን ነው ተቀበረ አይደለም ስለዚህ አሁንም ያለንበት ሁኔታ ምናልባት ራሳችንን ምንፈትሽበት ጊዜ ሊሆን ይችላል ምናልባት ሁላችንም እናስበው ይሄ ጊዜ የጨለማ ጊዜ እንደሆነ ሊሆን ይችላል ነገር ግን እርስ በርስ ምን ቀራረብበት የዓለም ህብረተሰብ በሙሉ አንድ ነገር ላይ እንዲያስብ ያደረገበት እርስ በርስ ያለን ወዳጅነት እንዲጠናከር የሆነበት ሀብትና ባለጸጋነት ህይወትን ማዳን እንደማይችልና ወደ ፈጣሪ መቅረብ ዋናው መንገድ እንደሆነ እንድናየውንበት ጊዜ ሊሆን ይችላል በያስባለሁ ስለዚህ ይሄንን መንፈሳዊነታችን የበለጠ ሊያጠነክረው የሚችለውን ሐሳብ እዚህ መጽሐፍ ላይ ታገኛላችሁ ይያምናለሁ ይሄኛው ደግሞ ማበል ፈጠነ የሚባል ደራሲ ነው የጻፈው ሐሽማል የሚባል መጽሐፍ ነው ይሄኛውም ደግሞ ቅርብ ጊዜ ነው ያነበብኩት ይሄንን መጽሐፍ ይሄኛውም ደግሞ ኢትዮጵያዊነት ላይ ነው የተጻፈው በተለይ ባህላዊ የሆኑ መድኃኒቶቻችን ላይ የሚያተኩሩ ሐሳቦችም አሉት ስለዚህ በተለይ አሁን ከተፈጠረው ችግር ጋር በተለይ ደግሞ እንዴት አድርገን ነው እንትን ማሸነፍ የምንችለው እንደዚህ አይነት ችግሮችን የሚለውንም ነገር በተወሰነ መልኩ ልናይበት የምንችል ሐሳብንም ስለያዘ ይሄኛውንም በጣም ወድጄ ያነበብኩት ነው እና ይሄንንም ጋብዣችኋለሁ ሌላው ደግሞ በተጨማሪ ልጋብዛችሁ የምፈልገው መጽሐፍ የኔ ሁለት መጽሐፎች አሉ ነገር ግን ይሄኛው ትንሽ የቆየ ነው ይሄኛው ልጋብዛችሁ ይቺኛው አዲስ የወጣች መጽሐፍ ነች የምስጋና ጸሎት ትላለች በችግር ውስጥም ሆነን እንዴት ማመስገን እንደምንችል በችግር ውስጥም ሆነን እንዴት መልካም ነገሮችን ማየት እንችላለን የሚለውን ሁኔታ
በጸሎት መልክ እንዴት ፈጣሪን ማመስገን እንዴት ፈጣሪን ማክበር እንችላለን የሚለውን ነገር የጻፍኩበት ወይም የገለጽኩበት ነገር ነው ማለት ነው። በመጨረሻ ልላችሁ የምፈልገው ነገር ምንድነው? ይሄ ጊዜ ከተፈጥሮ ጋር እንድንቀራረብ እታች ወርደን ቤታችንን ማየት እንድንችል ልጆቻችንን ማቀፍ እንድንችል ከልጆቻችን ጋር የበለጠ ጥሩ ግንኙነት እንዲኖረን ያደረገን ሁኔታ ነው ፈጠረልንና ቤታችሁ በመተሆኑበት ጊዜ ተፈጥሮን ተንከባከቡ። እንደ ድሮ እጃችን በጭቃ ይጨማለቅ እንደ ድሮ አረሞችን እናርም ተክሎችን ተከል ኮፎች ጋር ያለን ግንኙነት እንይ ተፈጥሮን እንይ ተፈጥሮን ስናይ ነው። አሁንም ይሄ ሁሉ ነገር ችግር የተፈጠረው የሚመስለኝ ነው በአለም ላይ ከተፈጥሮ ጋር ያለን ግንኙነት በጣም እየሳሳ መጣና ግንኙነታችን ሁሉ ከስልክ ጋር ብቻ ሆነ። ከማናቀው ከማን የኛ ከማንለው እና መቼም ከማናገኘው ተጨባጭ ካለ ሆኖ ዓለም ጋር ብቻ ሆነ እና ተፈጥሮን ደግሞ ረሳናት። ተፈጥሮን ተውናት። ተፈጥሮን መንከባከብ አቆምን እና እኛ ሁላችንም እናስበው እነዚህ ትላልቆቹ ጄት የሚባሉት ወይም G20 የሚባሉት ሀገሮች ተፈጥሮን እንዲንከባከቡ ተፈጥሮን እነሱ የሚያጸድቁት ህጎች ብቻ ዓለምን እንደሚለውጣት ነው። ነገር ግን እኛ ራሱ ምናደርገው አስተዋጽኦ ቤታችን ላይ ምናደርገው ለውጥ ግቢያችን ላይ ምናደርገው ለውጥ ዓለምን የመለወጥ አቅም አለውና ቤታችሁ ላይ እስቲ ተቻላችሁን አድርጉ። በዚህ ቤታችሁ በመትሉበት ጊዜ እስቲ አበቦችን ተከሉ፣ ጎመን ተከሉ፣ ሰላጣ ተከሉ፣ የተለያዩ አበቦችን ተከሉ፣ ውሾቻችሁን ተንከባከቡ፣ ድመቶቻችሁን ተንከባከቡ፣ በዙሪያችሁ ያሉ ጎረቤቶቻችሁን እዩ፣ ጠይቁ ርቀትን በተበቀ መልኩ ማለት ነውና ተፈጥሮን سنንከባከብ ተፈጥሮን سنወድ ነው ዓለም የበለጠ ልትሰጠን የምትችለው የበለጠ ልታደርግልን የምትችለው የበለጠ ደግሞ ብዙ መልካም ነገሮችን ልትሰጠን የምትችለውና ማንኛውም የተፈጥሮ ህግ የሚነግረን ትልቁ ነገር سنሰጥ ብቻ ነው ሊሰጠን የሚችለው። ሳንሰጥ እንዴት እንጠብቃለን? ምንም ለተፈጥሮ ምንም ግብአት ሳናቀርብ እንዴት ከተፈጥሮ ብዙ እንጠብቃለን? ቢያንስ ትንሽ ሰጥተን ብዙ ልንጠብቅ እንችላለን። ነገር ግን ምንም ሳናቀርብ ምንም ሳንሰጥ እንዴት ብዙ ነገር ከተፈጥሮ ልንጠብቅ እንችላለን? ሁላችንም በዚህ አጋጣሚ ተፈጥሮን በመውደድ ተፈጥሮን በመንከባከብ ምናሳልፈው ጊዜ ይሁንልን እላለሁ። ሁላችንም በመልካም ሁኔታ ከጥቂት ጊዜያቶች በኋላ እንደምንገናኝ አምናለሁ። እግዚአብሔር ሁላችንን የሚጠብቀን። አመሰግናለሁ።